سلام كما كان لكم عب استفلا لي كورنا تعلم بمغان مدبنا تكتتو لزلهم كبرات تعزتنا إذا مدب عب جايو تي في دم على الفكينو كاب كتما كامبالا دم يفنو مباركس كم تعديم لكم زحادة فسومنات كتكتتو لزلهم نايلنك أنا مدباتنا مس سنة البونا مالت سايكولوجي متأسر زلو مارستات كندس سينا نفتن زلنا أبزار استات مبره خبرنا دما ممر أبيل أبرها عب ستودينا ترقيبو مبره يبنا لهم ممل أبيل أب إيرترا أب كوليج أوف هيلث ساينس ناي سنال بونا ممهريو ممر أبيل دقي ما كمسكنا كفوتو نايلو ما أرستخا أب قلبة بالمتحفكا أب معرف عصر تربعة تزلو رئيس كله قديات البل أرستي كدسس ديس مبلني بمجمرة رئيس كله قديات نمن تايت رئيس تيفكا هراي غنيلي رئيس قدات زبل رئيس تيب تمعرف عصر تربعة تزلو عجيزي رئيس قدات كابتي ناي انجليش ترقوما بناي دكتور فيل ماغراوز غربتها اقدا سيت كوين اسلز رخو كوي بحرياتنا هرلو جزي بلومد زرق تابعات سلز خوني انت تزارا رونارلو صبقوي بزبل رئيس تيب اقريبيا زلو هجي رئيس قدات لنا ترجمنا لنا مالتي هجي رئيس قدات كنا بالكلنا ها بزعبان نفسنا ندهري تملس ناس بزعبان نفسنا هنري نفسنا هنفتش وشتنا كنري انتينتنا مننتنا اكايدانا اتحساسبانا كلهم بالكأسي نتي نهنا انتينت زن صبار اليوم نتي نجزأ نفسنا زن صبار اليوم نزول رئيسي زفتش حدا رئيسي مالتي هجي بزوح جزي كم سبات متن نفسنا نرسع له جزي له هجي نفسنا نرسع مالتك أنتايو متمان كم متفا ديو نزلنا عقر عقمتات كاب زي مفلق ديو نزلنا حيال قوني كاب زي مستوهل ديو أب حبرة السبت قبل نتي سئنا له هم بالديو وزته نتي لك نفسنا ويدماتي أوتنتيك سلف زبال نعو رسعنا كال تيمين زغنة مهننت نلابسنا ما تام بسبت قبل نتي كن راكب بزبلي مالتي هجي كاب متأمان متفع زبقس إيو زقودايز مالتي هجي تالك نفسنا نرسع نيكالوت مننت تمين زغنا مننت حزنا نقعز مالتي سلازي ابزوري عزيزه توكريت جي خمزار ارغولو مريص ازلو مالتي اجي عاد ريتشارد ويفرز بهالط مصحفي انتقسي له كم زغلصو اب نفسخه تامن دحدا الليغا ويد ما دحدا هينكا انت بدحري هذا الله حيلي كابت بكر ميخاتا قتيرو زلو امام يبرتع مخانوس الرقاقز كاتفل مدي خامالتي ام نفس خات امن دحر داخينو تبدي هريخا زلو حايلي نعا خاس دفع كابوش زقبرك حايلس كابتي بكر ميخاتا قتيرو زلو شقر هونس اقامي خون بدوه خونس يعب مخانو تفل مدي خام شقر يمسا بزي قدس بدوه يهالو بزي قدس نازي شقر نازي بدوه زي كتشغرو تخيل مخانكا أمين كاتو قاعزا لها مالتي زي قلت تزاربو مالتي هجي أنا هاب نتايم رأخوه هجي حاد نعوز مسل مالت تمساليت ويدما كمزي أنالوغ كأرب مرزقو نابنت حانتي بالدرونغا تتخلا تزرقا مو أخل حمد اللوا أخل مينرال اسم عدنات اللوا ماي تستي اللها سلازي دا بخونت ماتس مالتي دا بقولت سنعيس حي برهان تركب توكل توكل مالتي حجي اتبدقز ماتس ازولو نايدقا وحايلي درها حايلي نعبيتا نساقن بوشتا يتوكل سلازي عبيتنا كاوشت اندقا ينبر كابدقا نوشتا يكونا اودي سبكا لك اهو مالتي سب حاجز يقبرلكا سب كلو مقلايات يقبرلكا كاب دغه بزح دغاف يحلوكه اتي وساني ديسايسيف فاكتور
ናትካ ናይ ውሽጢኻ እዩ። ብውሽጢኻ ክትብገስ ክትኽእል ኣለካ ማለት እዩ። ስለዚ ካብ ውሽጢ ንደገ ምፍጣር ማለት እዩ እቲ ርእሰ ጉዳያት። ካብ ውሽጢ ንደገ ምፍጣር፣ ካብ ውሽጢ ንደገ ክትፍጠር ከለኻ እቲ ልክዕ ነብስኻ ሒዝካ ትወፅእ ዘለካ ማለት እዩ። ነዚ ኣሚንካ ዳኸይ ንዳሕዳ ኣለካ ኮይንካ ኣብ ነብስኻ ትተኣመን ኢኻ እቲ ብደገ ዝመፀልካ ዝመፀካ ሓገዛት እቲ ብደገ ዝውሃበካ ጉንዖ ካልኣይ ፋክተር ወይ ድማ ካልኣይ ረቑሒ ምዃኑ ኢኻ ትወስዶ። ስለዚ ተቐዳማይ ረቑሒ ናይ ውሽጢ ዕቤትካ እዩ ማለት እዩ። ካብ ውሽጢ ኢኻ ንደገ ትብገስ ማለት እዩ። ብደገ ዝጠፋጥፈልካ ነገራት ካልኣዊ ማለት ሓጋዝ እዩ ኦፍኮርስ፣ ግን ከም ካልኣዊ ኢና ንወስዶ። ካልእ ኣናሎግ እንታይ ክወስድ እንተመረፅኩ ንኣብነት ኣብ ዕዳጋ ትኸይድ ሞ ሞባይል ክትገዝእ ትሓትት ድኳን ኣትኻ ሕጂ እቶም ሰብ ድኳን ሞባይል ከሪኡካ ከለዉ እዚኣ ኦሪጂናል እያ ኣለካ ዋጋ ከዓ ክንዲዙ ይብሉካ ክቡሪቱ ዋጋ። ሕጂ እኳ ኣብ መወዳ እየን ዘለዋ ዘን ሞባይል ኩሉ ሰብ ሻማሻማ ኢሉስ ይወስደን ኣሎ ተፈተውት እየን ማለት እዩ። ኣብ ስርሐን ከዓ ብቑዓት ማለት እዩ ይብለካ። ስለዚ ንስኻ ዓይንኻ ከይሓሰኻ ፅቡቕ እንታ ትብሎ ስለዝትደሊ ኣቕሓ ስለትደሊ ሸሚትካ ትኸይድ ማለት እዩ። ትጥቀመላ ንብዙሕ እዋናት ከዓ ተገልግለካ ማለት እዩ። እዚአን ከዓ ደረጃ ሓደ ሞባይልን ግን ትሙናት እየ ንብለካ ፌክ እየ ንብለካ ልክዕ ከምቲ ኦሪጂናል ኣይኮነ ንዑ መሲሉ ዝተሰርሐ እዩ እዩ ይብሉካ። እወ ዋግኡ ከዓ ካብቲ ኦሪጂናል ይሓስር ይብሉካ። ሕጂ እቲያ ኦሪጂናል ዋጋኣ ክብርቲ ብዙሕ ሰብ ከዓ ዝደልያ ጠለብ ዘለዋ ብዙሕ ሰብ ሽምታ፣ እቲኣ ፌክ ዝኾነት ከዓ ዋጋኣ ታሕቲ ብዙሕ ሰብ ከዓ ዘይተኣማመነላ ክቐርባ ዘይደሊ ትኸውን ማለት እዩ። ሕጂ ኣብ ርእስና እንተመለስናያ ነዚ እቲ እታ ኦሪጂናል ሞባይል ማለት እቲ ሓቀኛ ብሕታዊ ነፍስና ማለት እዩ። ሓቀኛ ብሕታዊ ነብስና ማለት እዩ። ስለዚ ሓቀኛ ብሕታዊ ነብስና ተላቢስና እንድሕር ንኸይድ ኣለና ተቐባልነት ብሰባት ንረክብ ሂወትና ከዓ ዋጋ ኣለዋ ማለት እዩ። ብዙሕ ከዓ ክነበርክት ንኽእል ማለት እዩ። ውሽጣዊ ዓቕምና ንፈልጥ ኢና፣ ዓብዪ ኣበርክቶ ከዓ ይህልወና ማለት እዩ። እታ ፌክ ዝኾነት ወይ ድማ ትሚን ዝኾነት ኣቕሓ ግን ዋጋኣ ታሕቲ እዩ ዊች ሚንስ ናህና ዘይኮነ ናይ ካልኦት መንነት ተላቢስና እንድሕር ንኸይዳ ኣለና ዋጋና ታሕቲ እዩ ማለት እዩ። ስለዚ ነዚ ንምምራህ ዝቐረበ ሓደ ኣናሎጊ እዩ። ስለዚ ብኣጠቃላለ ክንሪኦ ከለና እቲ ርእሰ ጉዳያ ዝበሃል ሲ ብዛዕባ ነብስኻ ኣተክሮ ምግባር፣ ብዛዕባ ነብስኻ ምግዳስ፣ ንድሕሪ ተመሊስካስ ነብስኻ ምርኣያ ሚዛን ምውሳዳ ማለት እዩ። ነብስኻ ሚዛን ትወስደላ እንድሕር ዳኣ ኮይንካ እቲ ልክዕ እንታይነት ናትካ ክትፈልጦ ተቐሰብ ኢኻ ትኽእል ኢኻ ማለት እዩ። ንዕዚ ምልከት እቲ ኣርእስቲ ማለት እዩ። እሳያ ታ ኣውተንቲክ ሰልፍ ንብላ ዘለና ትልክዕ ንስኻ ማለት እዩ። ትልክዕ ነብስኻ ምፍላጥ ምልላይ ማለት እዩ ኣውተንቲክ ሰልፍ። ኣነ ንኣብነት ኣቤል ተኮይነስ ብኩለንተናይ ኣቤል ክመስል ክኽእል ኣለኒ። ኣብ ባህርያተይ፣ ኣብ ጠባያይ፣ ኣብ ኣካይዳይ፣ ኣብ ዓቕመይ ትልክዕ ኣነ ሒዘ ምስ ዝቐርብ ምስ ሰባት እየ ተቐባልነት ክረክብ ዝኽእል ማለት እዩ። ሰባት ከዓ ትልክዕ ነብሰይ ሒዘ ምስ ዝቐርብ እዮም ከዓ ሰባት ንዓይ ዝቕበሉኒ ማለት እዩ። እዚ እቲ ኣውተንቲክ ሰልፍ ንብሎ ዘለና ሓቀኛ ብሕታዊ ነብስኻ ማለት እዩ። እቲ ኣብ ኣንጻርናታ ከዓ ምስኣ ክስዕበልካ እቲ ፊክሽን ሰልፍ ዝበሃል ወይ ድማ ልቢ ወለዳዊ ምትምዮም ነብሲ ዝበሃልካ ናትካ ዘይኮነ ግን ብግዳም ዝተላብስካዮ ነገራት ማለት እዩ። ስለዚ ምስ ሰባት ዘይንስኻ መሲልካ ትቐርብ ማለት እዩ። ዘይንስኻ መሲልካ ምስ ሰባት ክትቀርብ ከለካ ብኡ መጠን ዝምድናኻ ፅቡቅ ኣይመፅን ማለት እዩ። ምክንያቱ ሰባት ቀልጢፎም ከለልዩ ካ እዮም ማለት እዩ። ሰባት ቀልጢፎም ከለልዩ ካ እዮም ኣባኻ እውን እምነት ክሕድሩ ኣይክእሉን እዮም ማለት እዩ። ስለዚ
እቲ ዝበለጸን ዝሓሸን መገዲ እቲ ልክዕ ነፍስና ነፍስና መፍላጥ ማለት እዩ። ትልክዕ ነፍስኻ ክትፈልጥ ንድሕርኪ ኢልካ ዘለካ ሓያል ጎኒ ትፈልጥ ኢኻ ስለዚ ተስርሖ ማለት እዩ። ዕቑሪ ዓቕምኻ ትፈልጥ ሽዑ ትጥቀመሉ ትግደድ ትኽእል ማለት እዩ። እቲ ሓቀኛ ነፍስኻ ዘይትፈልጥ ንድሕር ዳ ኮንካ ግን ዕቑሪ ዓቕምካ ይትፈልጥን ኢኻ ድኻምካ ይትፈልጥን ኢኻ ሓያል ጎንካ ይትፈልጥን ኢኻ ስለዚ ጉዕዞ ህይወት ከም እንደነገሩ ኢኻ ትኸዱ ዘለካ ማለት እዩ። ከምኡ ንድሕር ትኸይዳልካ ኮንካ ኣብ ህይወትካ ኣሳልጦ ኣየምፃልካን እዩ ማለት እዩ። ካልኣይ ነገር ከ ሓቀኛ ህይወቶም መሪሖም ዘይከዱ ሰባት ብዙሕ ግዜ ሕጉሳት ኣይኮኑ እንታይ ውሽጣዊ ሓጎስ ዝበሃል ነገራት የለን ማለት እዩ። ግዳማዊ ዝኾነ ባህታታት ንግዜኡ ዝፈጥረሎም ነገራት ኩነት ክህሉ ይኽእል ኸውን እንተዘይኮይኑ እቲ ሓቀኛ ዝበሃል ውሽጣዊ ሓጎስ የብሎምን ኩሉ ግዜ ቁሱናት ኣይኮኑን ዘይናቶም ተላቢሶም እዮም ዝኸዱ ዘለዎ ማለት እዩ። ስለዚ ዘይናትካ ተላቢስካ ምኻድ ኩሉ ግዜ ኣብ ጎዞ ህይወትካ ዕንቅፋት ከም ዝፈጥረልካ ዝተረጋገፀ ነገር ይኸውን። ሓራይ መምር ኣቤል ሕጂ ካብቲ ርእስካ ይወፃና ኣቶም ፊክሽስ ሰልፍ ዝበሃል እዞም ዓይነት ሰባት እዚኦም ዘይናቶም ባህሪ ሒዞም ተላቢሶም ናብ ፓብሊክ ክወፅ ከለዉ እንታይ ዓይነት ባህርያት ዘንፀባረቡ? ሕጂ እቲ ትሙዩን ሰብነት ሒዙ ምስ ሰብ ዝቐርብ መጀመርያ ነገር እታ ነፍሱ ኣይፈልጣን ዘሎ ነፍሱ ዘይፈልጣ እንዳሕር ዳኣ ኮይኑ ከዓ ንካልኦት ክፈልጥ ዘሎ ዓቕሚ ትሑት ምዃኑ ክንርዳእ ክንክእል ኣለና። ስለዚ ሰባት ክትፈልጥ ኮይንካ መጀመርያ ነፍስኻ ትፈልጥ ክትኽእል ኣለካ። ብዙሕ ግዜ ነፍስና ከይፈለጥና ንሰባት ክንፈርድ ንጅምር ኢና። ነፍስና ከይፈለጥና ብዛዕባ ሰባት ክንዛረብ ንኽእል ኢና። ግን ኩሉ ግዜ እቲ እንተኸትሉ እቲ ጌጋ ዝኾነ ኣናብብ ኣለና ማለት እዩ። ስለዚ ንሰባት በቲቕኑዕ መልክዑ ከነንብቦም ምስ ክውንነት ከዓ ንክውንነት ፅቡቅ ጌርና ከነንብብ ወይ ክንርኢ ወይ ክንፈልጥ እንድሕር ዳኣ ኮይና መጀመርያ ነፍስና ክንፈልጣ ክንክእል ኣለና። ስለዚ እዞም ከምዚኦም ዓይነት ሰባት መጀመርያ ነፍሶም ኣይፈልጡን እዮም። ካልኣይ ነገር ንነፍሶም ኣይፍቅሩን እዮም። ስለዚ ንነፍሶም ዘይፍቅሩ እንድሕር ዳኣ ኮይኖም ንካልኦት ክፍቅሩ ከዓ ኣይክእሉን እዮም። ነፍሶም ዘይፍቅሩሉ ምክንያት እንታይ እዩ? ምስ ነፍሶም ተባኢሶም ስለ ዘለዉ። ስለምንታይ ምስ ነፍሶም ተባኢሶም ዘለዉ? እቲ ልክዕ መንነቶም ወይ ፀሊኦም ኣለዉ ወይ ድማ ጠፊእዎም ኣሎ ማለት እዩ። ካብ ነፍሶም ስ ጠፊኦም ኣለዉ ማለት እዩ። ስለዚ እቲ ልክዕ ነፍስኻ ዘይትፈልጥ እንድሕር ዳኣ ኮይንካ ዋጋ ናይ ትልክዕ ነፍስኻ ኣይትፈልጥን ኢኻ። ብዛዕባ ነፍስኻ ከዓ ፍቕረ የብልካን ማለት እዩ። ስለዚ ትሚን ዝኾነ መንነት የወፃፃኣኒ ትብሎ ወይ ምስ ሰባት ክቐርበኒ ትብሎ ሒዝካኢኻ ትኸይድ ማለት እዩ። ስለዚ ኩሉ ግዜ ምርፃ ምስ ሰባት ከጋጥመካ ይኽእል እዩ። ሳልሳይ ፀገማት ከጋጥሞም እንከሎ ህይወት ብፀገም ዝተመልአት እያ። ፀገማት ከጋጥሞም እንከሎ ንበል ናይ ገንዘብ ፀገማት ፋይናንሽል የጋጥሞም፣ ኣብ ሓዳሮም ፀገማት ህልዎም፣ ኣብ ሓዳሮም ኣብ ስራሕ ምስማዕ ይስእኑ፣ ኣብ ዝተፈላለየ ናይ ህይወት መዳያት ፍሽለት የጋጥሞም እሞ ስለዚ ሓዘን፣ ጓሂ፣ ምጭና ዝኣመሰሉ ነገራት ስምዒታት ይህልዎም። ስለዚ ነዞም ሽግራት እዚኣቶም ትማል እውን ምስፀቕጣ ተኣሲርና ብዙሕ ተዛሪብና ነርና ኢና ዝሓለፍ መድባትና። ስለዚ እዚኦም ከምዚኣቶም ናይ ህይወት ብድሆ ከጋጥሞም ከሎ እዞም ነፍሶም ዝረስዑ ሰባት ወይ ድማ እቲ ብሕታዊ ህይወቶም ገዲፎም ካልእ መንነት ዝተላበሱ ሰባት ክፈትሕዎም ኢልካ ዘይትፅበዮ ነገራት እዩ ማለት እዩ። ስለዚ ነዞም ናይ ህይወት ብድሆ ክንገጥሞም እንድሕር ዳኣ ኮይና መጀመርያ እንታይ ክመፅእ ክኽእል ኣሎ? ኣብቲ ልክዕ ነፍስና ክንመለስ ክንክእል ኣለና። ኣብ ልክዕ ነፍስና ተመሊስና እስከ እንታይ እየ ዝገብር ዘለኹ፣ ስለምንታይ ዝፀገማት ዘጋጥመኒ ዘለኹ፣ ብሰንከይዲ ወይስ ብካልኦት ክንብል ክንክእል ኣለና። እቶም ብሕታዊ ነፍሶም ዝፈልጡ ሓላፍነት ናይ ፀገሞም ይፈልጡ እዮም። እቶም ብሕታዊ ሂወቶም ዝፈልጡ ዓወቶም
ሐላፍነት ናይ ዓወቶም ከዓ ይፈልጡ እዮም ማለት እዩ። እዚ ፍሽለት ከጋጥሞም እንከሎ ሓላፍነት ወስዱ እዝንዝንዝንዝን ስለ ዘይገበርከ ወዲቐ ዘለኹ ፈሺለ ዘለኹ ወይ ድማ ፀገማት መፂኡኒ ዘለኹ ይብሉ ሓላፍነት ይወስዱ። ንኻልኦት ብለይም ኣይገብሩን እዮም፣ መጀመርያ ንነብሶም እዮም ብለይም ዝገብሩ። ስለዚ ንነብሶም እንድሕር ከም ሓላፍነት ዘሸክሙ ኣልዮም ኮይኖም እዚ ጌጋ እዚ መታን ካልኣይ ግዜ ከይድገም እንታይ ገብሩ? ነብሰ ገምጋም ገብሩ ማለት እዩ። ነብሰ ገምጋም ገይሮም መታን ካልኣይ ጌጋ ከይፍፅሙ ነብሰ ምትዕረራ ይገብሩ ማለት እዩ። ስለዚ ናብ ዓወት ከቀምቱ ይኽእሉ ማለት እዩ። ብሕታዊ ሂወቶም ዘይፈልጡ ሰባት ነብሶም ዝረስዑ ሰባት እንድሕር ዳኣ ኮይኖም ግን ፀገም ከጋጥሞም ከሎ ጠንቂ ናይ ፀገሞም ካልኦት ዳኣ እምበር ንሶም ገይሮም ኣይወስዱን እዮም። ስለዚ ንካልኦት እዮም ክጥምቱ ዝደልዩ ማለት እዩ። እዚ ንካልኦት ብለይም ገብሩ። ንካልእ ብለይም ትገብር እንድሕር ዳኣ ኮይንካ ከዓ ነብሰ ገምጋም ኣይትገብርን ኢኻ ንነብስኻ እንታትብሎ ኣይትገብረን ሓላፍነት ከም ትወስድ ኣይትገብርን ኢኻ። ስለዚ ፀገማት ከዓ ከም ዘለዎ ይፀንሑ ኣይፍትሑን ማለት እዩ። ምስ ሰባት ከዓ ኩሉ ግዜ ኣብ ግርጭት ተኣቱ ማለት እዩ። ስለዚ ዓወትካ ይኹን ፍሽለትካ ናትካ ናይ ባዕልኻ ምዃኖም መጀመርያ ሓላፍነት ክትወስድ ክትክእል ኣለካ። ሓላፍነት ምስ ትወስድ ኢኻ ንጌጋታትካ ትእርም ትኽእል፣ ንዓወታት ከዓ መመሊስካ ክትድረዖም ካልእ ዓወት ከተምፅእ እትኽእል ማለት እዩ። እዚ ነገራት ከነስተውለሉ ክንክእል ኣለና። ካልእ ምስኡ ተኣሃሲሩ ክመፅእ ዝኽእል ልክዕ ነብሶም እታ ልክዕ ነብሶም ዝፈልጥዋ ሰባት ብቐሊል ነገር ዝቕሸሹ ኣይኮኑን። ምክንያቱ ሂወቶም ካብ ውሽጢ ተሰሪዐ ንደገ ትወፅእ ስለዝኾነ ውሽጣዊ እንታይነቶም መንነቶም ስለዝፈልጡ ዝምባሊኦም ስለዝፈልጡ ድሌታቶም ስለዝፈልጡ ብቐሊሉ ዝትንከፉ ሰባት ወይ ብግዳማዊ ዝኾነ ነፀብራቓት ነገራት ዝተለሉ ሰባት ኣይኮኑ ማለት እዩ። ንኣብነት ናይ ስራሕ ሞያ ናይ ስእሊ ሞያ ዝነበሩ ሓወቦይ ነይረኒ ሕጂ ብሂወት የለን። ነዚኣ ክንብብ ከለዎ ኩሉ ግዜ ንዑ የ ዝክር ኣብ መፅሓፈ እውን ጠቂሰ ኣለኹ። ፕሮፌሽናል ሰኣላ እዩ ነይሩ ኣብ ኣዲስ ኣበባ ፍሉጥ ሰኣላ እዩ ነይሩ። ሕጂ ከምዚ ሕጂ ዲጂታል ከይኮነ ከሎ ከለር እንዳቀመምካ እንዳእተኻ ኣብ ዳርክሮም እንዳእተኻ ንብላክ ኤንድ ዋይት ስእልታት ክሳይ እንዳግበርካ እቲ ስእሊ ኣብ ማሽን ክሓትሞ ከሎ ሓንቲ ስእሊ ጭዝ ኢላ ትወፅሞ ይርያ ገለ የውፅኣላ ስኻይ ተውፅኣላ ኒኻ ንሱ ግን የውፅኣላ ኢሉ ይድርብያ ንዓ ይቐዳ ካልእ የውፅእ እንደገና ኣቀባሚ ከዓ ብተንሳሎ ቢሉ ከዓ የውፅ እንደገና ንዓ ምስረኣይ ከዓ ደሳ ይብሎን የብላ ዋ ኣያ ግረፍ ባዚ ኮጥዕዩ ገለ መለክ ትብሉ ከለካ ደቁ ኩሎም ፕሮፌሽናል ሰኣልቲ እዮም ኣይሰምዖምን እዩ። ዋላ ዓሰርተ ወረቐት ይቀደድ ናይ ሕብሪ እንታትብሎ እቲ ቀመማት ትውድእ ኢኻ ዘለካ ኖ ናቱ ኣይዓጅቦን እዩ። ወረቐት ክንደይ ተቐዲዱ ንዑ ኣይዓጅቦን እዩ። ንዑ ተዓጅቦ እንታይ እያ እታ ንዑ ባህ ትብሎ ስእሊ ክትወፅእ ክትኽእል ኣለዋ። ስለዚ ካብ ገንዘብ ካብ ንብረት መጀመርያ እንታይ ይቅድም ኣሎ? ስምዒቱ ድሌታቱ ውሽጣዊ ድሌታቱ ይብላሉ። መጨረሻ ሽ እዚኣ ፅበቕተች ኢሉ ነቲ ዝምልከቶ ሰብ ይኽፍል ይህቦ ማለት እዩ። እዚ እንታይ ገንዘበይ ዘየብል እንታይ ሰብ እንታይ ዓቕሙ ኣሎ ገንዘበይ ዘይእክብ ኢሉ ክሳ ይገበረን እንታይ እዩ እቲካብ ውሽጡ ተበጊሱ ንነገራት ክሪኦም እዩ ዝደሊ ማለት እዩ። ብግዳ ምስተዓብለለ ብግዳ ምስተዓብለኸ ኣይኮነን ማለት እዩ። ስለዚ እቲ ኣውተንቲክ ሰልፊ ትበሃል ብከምዚኣ ክንገልፀ ንኽእል ማለት እዩ። ዝኾነ ሞያ ይህልወካ ነቲ ሞያካ ትፍቅሮ ኢኻ ነቲ ሞያካ ትፍቅሮ ኢኻ ክብሪ ትቦ ዋጋ ትቦ ኢኻ ነቲ ሞያካ ማለት እዩ። ዝዕግብ ስራሕ ምስስራሕካ እንታይ ፈጥረልካ ንዓኻ ባህታ ይፈጥረልካ። ትልክዕ ነብስኻ ዘይትፈልጥ እንድሕር ኮይንካ ግን እንታይ ንኣብነት መምህር ኮይንካ ሚእቲ ተምሃሮ ትምህር ይረድኡ ኣይረድኡ ደሞዘይ ጥራይ ዘይክፈል ኣነ ኢልካ ትኸይድ እንድሕር ዳኣ ኮይንካ ክንደይ ኣፍሪኻ ኣይኮንካ ትግደስ ዘለኻ ክንደይ ገንዘብ እቲኻ ትግደስ ዘለካ ማለት እዩ። ስለዚ ኣብ ዲሲፕሊን ናይ ሓደ መምህር ክመፅእ ዘለዎ እንታይ እዩ ክንደይ ገንዘብ ክንደይ እቶቶ እትዩ ዘይኮነስ ክንደይ ተምሃሮ ኣፍሪ በትልክዕ ንሱ ዝደልዮ ትሓስብ ዘለካ ማለት እዩ። ስለዚ እዚኣ ታ ኣውተንቲክ ሰልፍ ወይ ድማ ታ ልክዕ ነብስኻ መፍላጥ ትበሃል ማለት እዩ። ልክዕ ነብስኻ ትፈልጥ እንድሕር ዳ ኮይንካ ንነብስኻ ዋጋ ክብሪ ትህበኻ ንካልኦት ከዓ ዋጋን ክብሪን ትህቦም ኢኻ ማለት እዩ። ነቲ ትሰርሖ ዘለካ ስራሕ ዋጋን ክብሪን ትህቦ ሰባት ስራሕ ኣለና ክብሉካ ከለዉ ከዓ በትልክዕ መልክዑ ግዜ ከየጥፋእኻ
العلع اقون واغا خيخفلك نع عقبت بالزبكا ما قدك تسرحن كلها كابزعبي حقوس كابزعبي بحدا يلن مالتي ازر بزعبه انت يلو هيوت ثلاث نغرات الله حلوف هلو مصالو حجي حدا سب ابو عزه هيوتو صباح كتكونو دلكاوي كتكونو دغباكا بلوم يتسرح خا ويتمال سرح خا يدوسن ويس از فري ويل وي بري ديتيرمايند بالارسلو تصحيفو دصنحا ويكون دغباو نغر ويكا بيت سخات غبرو لومي كدق استوسينكا صباح مصايخا خومخون لومي ختصار توسينكا خا كومخون نايز قربتي بالسايكولوجي متاثروا خمي مسل هو حجي اب سايكولوجي بوزح አጣማ መታዘሎ ማለያ ዘይብሎ መውራት አለው አመጨረሻ ግን እቲ ኤክሌክቲክስ ባል ቪው አለ ናይ ኩሉ ድምር ናብ ሐባር ዘምጻካ እንታትሎ ሆምዘሎ ግን ክርዳ አለና ማንያቱ አጅብ ዘንክል ተርሳ ዝቀጥ ዝጣስካ በቶም ቢሄቪየርስስ መብዛሃቱ እንታይ ፕሪዲተርሚኒስትስ ማለት ህይወትና ፕሪዲተርማይን ኢዳ يمزمو مالتي صحفته مالتي اب صحفته يمزمو مالتي نابلت اما قدي كتقيد صنيقه نصقام دحرت عليها نبلنا بحرقات اتو نيمان غص كتقيد كاجن نفسها تدحن لذلك نصقام كتقيد زقسبه كانغرا اقديمو استسرح نغرات سلازلويو ስለዚህ ፈቲኻሲ በታጸጋም አ ክትከይድ ይኸ ማለት ጽሑፍተኻ ዝብል እምነት ይዘለዎ ናብነት ነዚ ሪኢተሬት ክገብሮ ኣብ ገለገለ ጽሑፋት ትሪዮ ምናልባት ከም ጆክ ክኸውን ይኽእል ኣይደኖ ሓደ ግዜ ሲ ካብ ቤይሩት ነፋሪት ተበጊሳስ ናብ ሓደ ዓዲ ክትበፅሕ ሓንቲ ጋዜጠኛ ዳጓል ዶንጋት በጻፍቲ ኤርፖርት ሞ አንፋሪት ግዲፋታት ፈይድ ማለት ኦኬ ስለዚህ ነቲ ጉዕዞ ፖስትፖን ትገብሮ ማለት አንፋሪት ፈይድ ነፋሪት ምስከደ አፍርቅ መገደት አንፋሪት ተወደው ተማውዘ ለውሃ በመልኦም ይሞቱ ማለት بحر اب تلفزيون تسمعتي توره مالتي عم السبعه اركاديو سبعه ابو هوتيل انت زناكو اخلو تي انتاتو لوريو با زغير اوتيك بحر كسبنا تا نيكست فلايت زروهوسي نابغل خزارو ماكينه غيرون كبت ختمه اوصي لهم كود خلو ماكينه تغلبيطو مسامعي تا مالتي شو مالتي هو نصبعه ترون لا هو حجي اذا خمسه عينت انتاتولوس انتايو نعنا بروجرامز جبرنا نغرات علود تبلنا على حد وانا ام نسي صبصاب زغبرتليش كنداي ماصي مالو 120 وا تمبل 120 تمبل اسم 120 حمت تاريخ الله مو خم تركب غوروا زونه يكون مجدي كتبول نتقولها اودي مستصحفه نغرات كسبكم سلازي ጽሑፍቶ ይሆም ከሆነ አነ ንብሊ ናራ ሐዳረ ግዜ ስለዚህ ፕሪዲተርማይን ዝሆነ ነገራት ይወልሃን ተጎሮ ዘይከል ነገራት ንብሊ ናገር ናቱ ዝሆነ ኮንትሮቨርሲስ ከም ዘለው ግን ክንፈልጥካ ክንከላለና ማለት እቶም ፍሪ ዊልስስ ባሉ ግን ናይ ምርጫ ነገር ያምዙሉ ኦኬ ንጸጋም ክትከይድ ማለትካ ምርጫ ሐስለ ዝሆነ ገና ያጋጠም ጉዳይ ኮይኑካ ተብል ካምበል አብ ጽሑፍቶ ዝባል ነገራት የለም ዝብል አታሳስባ ዘለውም ከም ዘለው ግን ستيل كونتروفيرسي سالو ابزي مديات زي سلازي كن تاينا نا والله حجي مالتي هيوتنا قديمو سسرعي ويدما قديمو استصحفه نغرات يون دحرنا بلا لينا خيناس كتحمق تصحفته سلازو خنادي وازم حتو خنصالكاي هو كتنفع خد صحفته سلازو خنادي حدا بلح خون صحفته سلازو خنادي حدا دنقورن خون صحفته سلازو خنادي حدا غهبتم صحفته سلازو خنادي حدا خدك صحفته سلاز هنا دي زي ساتون ابغمت كاتو زلو نغراتي حجي نتايو مفلايف ابي هيفيرسس حجي تي
እቲ ኢንቫይሮንመንታል ፋክተርስ ከባቢያው ጽሎ አቢ ታቱሎ አብ ግደይ ዘሎ ማለት ቦሽት እንዲናን አቢ ንፍጠር ሞት ከባቢያው ጽሎ ግን አብ ነገራት አለ ከተሰንፍን ከትብርተን ከትሕይልን ከደክምን ጸይቀው ተኸውንን ጥዑይ ዜጋ ተኸውንን ዝገብረካ ናይ ከባቢያው ጽሎዋኹም ዘሎ ንፈልጥ ክንክእል ኣለና ማለት እዩ። ስለዚ ህይወትና ብክልተ ነገራት እዩ፣ ባዮሎጂካል ፋክተር እቲ ስነ ህይወታዊ ረቑሕን እቲ ኢንቫይሮንመንታል ፋክተር ዝበሃል ከዓ እቲ ከባቢያዊ ረቑሒ ክልቲኦም ምስዝውሃሃድዮም እቲ ፐርሶናሊቲ ናና ዝመፅእ ወይ ድማ ሸይፕድ ዝኸውን ማለት እዩ። ካልእ ኣብቲ ኣቐዲምካ ዝጠቐስካ ናይ ግዜ ሕቶ ምናልባት ብቐዳማ ይጠቐስናዮ ነርና ሎሚ ፅባሕ ትማሊ ንብል ኢና ሕዞም ነብሶም ዝረስዑ ሰባት ብዙሕ ግዜ ናይ ትማሊ ሰብ እዮም ናይ ትማሊ ሰብ እዮም ናይ ዝሓለፈ ምዕራፋት እዮም ዝግንፅቡ ማለት እዩ። ሓደ ዝጠፈሸ ነገራይ ሲ ናይ ዝሓለፈ ደብተራቱ ይፍትሽ ይግንፅል ይበሃል ማለት እዩ። ኣብ ሕሉፍ እዮም ዝነብሩ ማለት እዩ። ኣብ ዝሓለፈ ዝነኦም፣ ኣብ ዝሓለፈ ሃብቶም፣ ኣብ ዝሓለፈ ትምህርቶም፣ ኣብ ዝሓለፈ ክስታት የብሉ። ኣብ ሎሚ ኮይኖም ኣይሰርሑን እዮም ማለት እዩ። ነዛ ሎሚ ኣይጥቀሙላን እዮም ማለት እዩ። ትማሊ ሓሊፉ ምዕራፉ ተዓፅዩ ጥራይ እንታይ እዩ ከም መወከሲ ክትሕዞ ዝግባእካ ነገራት ጥሪኻ ክትሕዝ ዘለካ መታን ንመፅኢ ክሕግዘካ ምክንያቱ ኣብ ሕሉፍካ መዓት ተመክሮታት ኣጥሪኻ ስለ ዝኮንካ ግን ኣብ ሕሉፍ ኣይትነብርን ኢኻ። ምክንያቱ ኣብ ሳይኮሎጂ እንታይ ዝብል ክስታት ኣሎ ሕሉፍካ ክፅዋዕካ ከሎስ ኣይትመልሰሉ ምክንያቱ ሓድሽ ዝነግረካ ነገር የለን እዩ ዝብል ኣብ መፅኢ ትነብር እንድሕር ኮይንካ ከ መብዛሕትኡ ግዜ እዞም ከምዚኦም ዓይነት ሰባት ከ ፈራሓት እዮም። ኣብ ፍርሒ ኣብ ራዓዲ ዝነብሩ ሰባት መፅኢኦም ከም ከይሓመም ደኣ ከይደክ ደኣ እዘውፃኽዎ ገንዘብ ከይከስር ደኣ ከምዚ ከይከውን ደኣ ዝብል ናይ ተፊስ ቀቢፀ ተስፋ ኣተሓሳስባ ኣብ ሓንጎሎም ዘእትዉ ማለት እዮም። ስለዚ ሪስክ ኣይወስዱን እዮም። ምስቲ ምናልባት ኣብ ካልእ ግዜ ብዛዕባ ኮንፎርት ዞን ንዛረብ ንኸውን ኣብኡ ተኣሃሲሩ ዝመፅእ ነገራት እዩ። ኩሉ ግዜ ሪስክ ኣይወስዱን እዮም። ይፍሸል ኣይፍሸል፣ ይተዓወት ኣይተዓወት ክፍትን እየ። እንተተዓወትኩ ፅቡቅ፣ እንተዘይተዓወትኩ ከዓ ካብቲ ውድቀተይ ይመሃር ዝብሉ ኣይኮኑ ሰባት ማለት እዩ። ኣብ ሕሉፎም ይነብሩ፣ ኣብ መፃኢኦም ይነብሩ ማለት እዩ። ሓደ ነገር ከነስተውህለሉ ዝግባአና ነገራት እንታይ እዩ? ኩሉ ግዜ ርክብና ምስ ደገ እዩ። ምስ ደገ እንዳተዋስአና ኢና ከዓ ሂወትና ንመርሕ ማለት እዩ። ሕጂ ብግዳም ዝተዓብለልና ስለ ዝኮና እቲ ብግዳም ዝመፀና ድምፂ ነቲ ብውሽጥና ዝወፅእ ድምፂ ክዕብልሎ ስለ ዝኽእል ውሽጥና ከይንሰምዕ ንኽእል ኢና። ስለዚ ግደማዊ ፅልዋ ነቲ እንታይነትና መንነትና እውን ክብርዞ ከም ዝኽእል ክንፈልጥ ክንክእል ኣለና ማለት እዩ። ስለዚ ብውሽጥና ዝመፅእ ድምፂ ዘይንሰምዖ እንድሕር ደኣ ኮይና ከዓ ነቲ ውሽጥና ዝበለና ገዲፍና ደገና ዝበለና ጥራይ ንክንሰምዕ ማለት እዩ። ደገና ዝበለና ጥራይ ንሰምዕ እንድሕር ዳኣ ኮይና ከዓ እቲ ብሕታዊ ሂወትና ክንርስዕ ኢና ማለት እዩ። ስለዚ እቲ ግዳማዊ ፅልዋ ዝያዳ ዓብላሊ ይኸውን ማለት እዩ። ዋላ እኳ ምስ ግዳማዊ ፅልዋታት ንዋሳአን ተግባብሮም ንንሕሕዱ እኳ እንተሎ ንሱ ክዕብልል እንከሎ ነቲ ውሽጣዊ ድምፅና ከረስዓና ይኽእል እዩ ወይ ድማ ከይንሰምዖ ንኽእል ኢና ማለት እዩ። ስለዚ እዚ ኣብ ግምት ክኣቱ ክኽእል ኣለዎ ማለት እዩ። ሓደ ሰብ ብጭንቀት ብቕዛነት ብዝተፈላለዩ ሽግራት ዝተኸበበ እንድሕር ደኣ ኮይኑ ብሕታዊ ሂወቱ ክርስዕ ዘሎ እንታትሎ ልዕሉ እዩ። ስለዚ ብሕታዊ ሂወቱ እንድሕር ረሲዑ ከዓ ነዞም ዘጋጥሞ ዘለዉ ፀገማት ንክብድሆ ዘለዎ ዓቕሚ ብጣዕሚ ትሑት ይኸውን ማለት እዩ። ክፈትሖም ኣይክእልን እዩ ማለት እዩ። ስለዚ ንሽግራትካ ክትፈትሕ እንድሕር ዳ ኮይንካ ናብ ነብስኻ ክትምለስ ክትክእል ኣለካ። ተሓቀኛ ብሕታዊ ሂወትካ ኣብ ቅድመ ግንባር ሰሪዕካ ንዘለዉካ ፀገማት ክትብድሆም ክትክእል ኣለካ። ሙስሉይ ዝኾነ ሂወት ክትመርሕ የብልካ፣ ዘይናትካ ሂወት ክትመርሕ የብልካ። ኣብቲ ተኣምነሉ ክትፀንዕ ክትክእል ኣለካ። ኣብቲ ክትበፅሖ ዘለካ ዕላማ ወይ ሽቶ ኣሚንካሉ ክትሰርሕ ንቕድሚት ክትስጉም ክትኽእል ኣለካ። ንዝመፁካ ሽግራት ፀገማትካ ከከማማፅኦም ክትፈትሖም ኣድረስ ክትገብሮም
ይግባአካ ማለት ስለዚህ ካፕቴናይ ሙስሊምነት ዓለም ክትወጽ ክትኸላለካ ማለት ሐንተላ መዚያት አሃሲራት ኸይድ ጆክ ዘራበላ ደሊ አፋን ኢክሊፕስ ዝኸቀያ አብ ሐደ ቤተ ክርስቲያን ሲ ቀሽ እንዳሰበ ኸኸሎ ክልተ ብረት ዘዓጠኦ ናብቲ ቤተ ክርስቲያን ኣቱ እጅ ኩሉቲ ኦዲየንስ ኣብቲ ቤተ ክርስቲያን ዝነበረ ይስምድ እስከናይ ብሓቂ ይብሉ ሕጂ እቶም ሰብ ብረት ኣነ ወዲ የሱስ እየ ዝብል ድሕርዳ ኮይኑ ሲ ግንባረይ ንጢት ዝብል እስከ ሃየ ኣብዚ ይረኸብ ሓደ ሰብ ይብሉ ዳርጋቶም ኦዲየንስስ ዳርጋ ብምሉኦም ግሕጥ ኢሎም ወፂኦም ሃዲሞ 20 ሰብ ጥራይ ተሪፎም ካብቶም ኣብቲ ስተጅ ዝነበሩ ዲያቆናት ድኦም ዘመርቲ ድኦም ከዓ ዳርጋ መብዛሕትኦም ግሕጥ ኢሎም ወፂኦም እቲ ቀሽን ዝሰብኽ ዝነበረ ቀሽን እቶም 27 ጥራይ ተሪፎም ሽዑቶም ክልተ ሰብ ብረት እንታይ ኢሎም እቶም ኣምሰሉ ከይዶም ኣለዉ ኣቦይ ቀሺ መደብኩም ክትቅፅሉ ትኽእሉ ኢኹም ኢሎም ወፂኦም ከይዶም ረዲኻን ደላ ሕጂ ብምንታይ ናይ ክንሪኦ ንኽእል እቶም 27 ተሪፎም ዘለዉን ትቐሽን ናይ ብሓቂ ኣብ እምነቶም ፀኒዖም ኣለዉ ማለት እዩ እቶም ካልኦት ግን ኣብ እምነቶም ኣይፀንዑን በርደግ ኢሎም ወፂኦም ማለት እዩ እቲ ናይ ሙስሊምነት ሂወት ከዓ ከምዚ ማለት እዩ ማለት እዩ ኣብ ሓደ ተኣምነሉ ነገር ክትፀንዕ ክትኽእል ኣለካ እዚኣ እየ ዝኣምን ትብል ንድሕር ዳኣ ኣለካ ኮይንካ ኣብቲ ኣምነትካ ፀኒዕካ ክትሰርሐ ክትኽእል ኣለካ እዚኣ እታ ብሕታዊ ሂወት ትበሃል ማለት እዩ ካብዚኣ ወፂኢኻ እትገብሮ ምንቅስቃስ ግን ኩሉ ግዜ ናይ ኣምሰሉ ሂወት ማለት እዩ ናይ ትምዩን ሂወት ወይ ድማ ናይ ሓሶት ትምዩን ዝኾነ መንነት ሒዝካ ትጓዓዝ ከም ዘለካ እዩ ዘርኢ ስለዚ ትምዩን ሂወት ናብ ዓወት ኣይቅርበካ እዩ ናብ ውድቀት ጥራይ ዘቅርበካ ተሓቀኛ ሂወት ግን ኩሉ ግዜ ብድሆታት ኣለዎ ግን ኩሉ ግዜ ተዓዋት ኢኻ ናብ ዓወት እዩ ዘቅርበካ ማለት እዩ እዚ ብከምዚ መገዲ ምርኣዩ ኣገዳሲ ይኸውን ማለት እዩ መምህር ኣቤል ሕጂ ናይ ሎም መዓልቲ ክንዘረቦ ድውዓልና መደምደምታ ክንገብረሉ እዛ ሎም መዓልቲ ተዛረብናያ መጀመርያ ሰመራይ ዝሞ ንግበራ ኣበይ ናይ ኣበይ ርእሲ ክሳብ ንግበራ ንተዓዘብትና ካስታ ኣይኮኖም ዳሕራይ መደምደምታ ክትብና ኦኬ መደምደምታ ክህልዎ ዝኽእል ነገር እንታይ እዩ እቲ ልክዕ ብሕታዊ ነፍስና ምፍላጥ ማለት ውሽጥና ምፍላጥ ማለት እዩ ውሽጥና ምፍላጥ ማለት ከዓ ንዓለም በቲ ልክዕ ነፍስና በቲ ልክዕ እንታይነትና ምውሳእ ማለት እዩ ኣብ ስራሕ እቲ ልክዕ ኣነ ሒዘ ክቀርብ ከሎ ከይ ኣሳለጦ ክመፅእ ክረክብ ዝኽእል ማለት እዩ ሰባት ከዓ በቲ ልክዕ ኣነ እዮም ክቀርቡን ዝኽእሉ ማለት እዩ ኣብ ሓዳር እቲ ልክዕ ኣነ እቲ ልክዕ ነፍሰይ ሒዘ ምስ ዝቐርብ እየ ደቀይ ካባይ ፅቡቅ ዝመሃሩ እቲ ሓዳር ከዓ ክጥጥዕ ዝኽእል ማለት እዩ ኣብ ኩሉ ማሕበራዊ ሂወተይ እቲ ልክዕ ነፍሰይ ከምታ ዘላታታ ነፍሰይ ምስ ሓያል ጎነይ ምስ ድኸማተይ ክቐርብ ክኽእል ኣለኒ ሓላፍነት ክሽከም ክኽእል ኣለኒ ነቲ ፅቡቅ መዳያት ናተይ የሰስኖ ነቲ ሕማቕ መዳያት ናተይ ከዓ ይእርሞ ማለት እዩ እንተዘይኮይኑ ህወት መቐረት ኣይክህልዋን ህወት ከም እንደነገሩ ኢና ንሓልፋ ዘለና ማለት እዩ ስለዚ ምስ ዓለም ክንዋሳእን ከለና እቲ ልክዕ ነፍስና ኣብ ቅድሚት ሰሪዕና ክንከይድ ክንክእል ኣለና ናህና ዝምባሌ እንታይ እዩ ድሌታትና እንታይ እዩ እምነትና እንታይ እዩ በቕዓተይ እንታይ እዩ እዚ ክፈልጥ ክኽእል ኣለኒ ውሽጠይ ክፍትሽ ክኽእል ኣለኒ ውሽጠይ ምስ ዝፍትሽ መን ኣነ ክፈልጥ ዝኽእል ማለት እዩ መን ኣነ ምስ ዝፈልጥ ከዓ ንዓለም በቲ ልክዕ መልክዑ ክቐርባን ክዋስኣን ከም ዝኽእል ይፈልጥ ማለት እዩ ብዙሓት ሰባት ኣለዉ ሕጂ ንኣብነት ዝምባሊኦም ናይ ሳይኮሎጂ ከሎ ኣብ ኢንጂነሪ ንኣቱ ዝምባሊኦም ሕክምና ንከሎ ኣብ ካልእ ሞያታት ይኣቱ ስለዚ ኣብዘይ ሞያኻ ኣብዘይ ዝምባሊኻ እንድሕር ተኣቱ ኣሊኻ ክሳብ ክንደይ መቕረት ክበካ ቲ ሞያ እቲ ቲ ፕሮፌሽን እቲ እዚ ክንርዳእ ክንክእል ኣለና ማለት እዩ
ናይ ብሓቂ ናይ ሕክምና ሞያ ከም ዝምባሌ እንድሕራሊካ ኮይኑ ኣብኡ ተኣትወሉ መገድታት ክትፅዕር ክትኽእል ኣለካ ማለት እዩ። ምናልባት ግዳማውያን ረቕሒታት ኣለዉ ንኸምኡ ንኸየብሉና ዝኽእሉ ንኣብነት ኣብ ኮሌጃት ኣብ ዩኒቨርስታት ናይ ትምህርቲ ፅበት ምዝህሉ በቲ ዝምባሌ ኻ ምናልባት ከይተኣቱ ትኽእል ኢኻ ወይ ነጥቢ ምስ ዘይተመፅእ ኣብቲ ትደልዮ ዝምባሌ ኣብቲ ናትካ ኢንክሊኔሽን ከይተኣቱ ትኽእል ኢኻ ማለት እዩ። ብዝከኣል መጠን ግን ህይወትና እተኣምነሉ ካብ ቃዓና ይኽእል ናብ ሓደ ሽቶ እንብሎ ነገራት ክነብል ክንክእል ኣለና ማለት እዩ። ናብኡ ዝደፍእ ሓይሊ ከነዕቢ ክንክእል ኣለና ማለት እዩ። እንተዘይኮይኑ ትሚን ህወት ኢና ክንነብር፣ ትሚን ህወት ንነብር እንድሕር ዳኣ ኮይና ከዓ ኩሉ እንገብሮ ትሚን እዩ ማለት እዩ። ከምቲ ዓንቶ ቲ ናይ ሞባይል ከም ኣብነት ዝጠቀስክዎ ኩሉ ትሚን ይኮኑ ሞ ነብስና ኣይነሐጉስን ንካልኦት ከዓ ኣይነሐጉስን ማለት እዩ። ነብስኻ ምስ ተሐጉስ ኢኻ ንካልኦት ከተሐጉስ እትኽእል ማለት እዩ። ኣብነት ደቀይ ካባይ እቲ ልክዕ ኣነ ሒዘ ምስ ዝቐርቦም ሕጉስ ህወት ሒዘ ምስ ዝቐርቦም ኣብ ህወተይ ዕግበት ምስ ዝህልወኒ እዩ ደቀይ ዕግበት ክህልዎም ዝኽእል ማለት እዩ። ስለዚ ነብሰይ ክቐድም ክኽእል ኣለኒ መጀመርያ እታ ርእሰ ጉዳያት ወይ ትብል ነገር ከዓ ነብሰ ጉዳያት ትብሉ ነገር ከዓ እንታያ መጀመርያ ነብስኻ ክትቐድም ኣለካ። ነብስኻ ክትቐድም ኣለካ ክንብል ከለና ስስዕቲ ማለት ኣይኮነን። እንታይ ማለት እዩ? ኣብ ዝተሃሰየ ህወት ኣብ ዝተጓሳቆለ ህወት ሲ ደቅኻ እንታይ ክረኽቡ ክእሉ ካባኻ? ዋላ ሓንቲ ዝረኽብዎ ነገራት የለን ማለት እዩ። እኳ ደኣ ካባኻ ሽግርን ፀበባን ጥራዮም ክወርሱ ዝኽእሉ ማለት እዩ። ስለዚ ሰውነትካ ፊዚካሊ፣ ሳይኮሎጂካሊ፣ ኢሞሽናሊ ኢንታክት ክትከውን ክትኽእል ኣለካ። ክስራዕ ክኽእል ኣለዎ። ኣብ ስሩዕ ህወት እዮም ደቅኻ ገለ ነገር ካባኻ ክወርሱ ዝኽእሉ ማለት እዩ። ካብዚ ዝተበገሰ ኢና ሕጂ እንታይ ንብል መጀመርያ ኣነ ነፍሰይ ክቐድም ኣለኒ፣ ኣነ ክጥዒ ክኽእል ኣለኒ፣ መጀመርያ ኣነ ሕጉስ ህወት ክሕልፍ ኣለና፣ ኣነ ኣብ ዝተሰርዐ ህወት ክነብር ኣለኒ ዝብል ጥዕና ምስ ዝህልወኒ ንካልኦት ጥዕና ክህብ ዝኽእል፣ ሓጎስ ምስ ዝህልወኒ ንካልኦት ሓጎስ ክህብ ዝኽእል፣ ፍቕሪ ኣብ ውሽጠይ ምስ ዝህልወኒ ንካልኦት ከዓ ፍቕሪ ከመቐል ዝኽእል ማለት እዩ። እዚ ማለት እዩ እቲ ርእሰ ጉዳያት ዝበሃል ማለት እዩ። ስለዚ ብከምዚ እንተደምደምና ተሓዝናዮ ዝሓሸ ኮይኑ ስምዓኒ ኣቤል ብጣዕሚ እየ ደመስግን። ዕላልና ጌና ቐፃሊ እዩ። እምባርከስ ክቡራት ተዓዘብትና ዝመፅእ ሰሙን እውን ጌና ዕላልና ቐፃሊ እዩ። ብካልእ ኣርእስቲ ክንቅፅል ኢና። ኣብ ናይ ዝመፅእ ሰሙን መደብና ኮምፎርት ዞን ዝብል ኣርእስቲ ክንደስስ ክንፍትን ኢና። ክሳብ ሽዑ ሰላም ኣብ ዘለናዮ።